ታባከያት ቡና ታዋ መጣሽ አንቺ ሙሽሪት ዋ ታዋ መጣሽ አው አንቺ ታጣ ቡና ታንቃ አንቺ ዛሬ ቡና ደሞ ሌላ ነው ቆንጆ ቡና ነው ያፈረው ወፍራ አንቺ መተሻል እንኳን እኔ ማይቶጵያ ረሰማን ያስቃብ ይሏል ተዚ መጣ እኔ ኢትዮጵያ ግዴልም እነሱ ባይስቁም በተሰቦቼ መኪና ያለው አክተር ማለት ነው። እንደምን ቆእዛ ገመቶ ግን እዛ ገመተ ኢትዮጵያ ብቻ መታስቅ ወይ ሲነጩ ፈንጁ ምናምን ታስቅ አለ ተተገየ ማለት አበሻ ቦሬ ፈረንጁን ኮርኮሬ አስቀ አለ ይሄ እንግዲህ አሜሪካ ነገር እንም ተደራድሬ ተደራድሬ በዶላር ፖሊስ እንዳይዘው መስከረ ይሄ አሜሪካ ያለ ነገር ፈቃድ አለ ፈቃድ አለ he's a professional comedian አማያ ደባ አንተ አፈጠን ከእንግሊዘኛ I am professional comedian አዮ አፈቁት በእንግሊዘኛ እንዴት ያምርባ እኔ ምለው በቃ ስራ እየሰራው እዚ መስከረ ቤቢ ሲታ ምናምን አደግ ነበር ሱ ጠፋ ልጆች አደጉ ስራ ምናምን ፈንግስቲ ስራ ትወልጋለሽ እንትን ታጥቢያለሽ ምንድነው አይስክሪም አይስክሪም ታጠባ አይ ጉዶ ፋራ ሆናል እኮ አይስክሪም ይራሳል እንጂ አይታጠብም አይስክሪም አይደለም አይስክሪም እኮ እሱ በፍሪጅ ውስጥ ያለ በእንጨትና በደንብ አዳምጡ ጆሮሽ ይበላም ነገ ማለት ነው ጆሮሽን ቆርቆርም እኔ አልኩት አይስክሪም ሳይሆን የሞተ ሰው ሬሳ ታጠበ ለአሜሪካኑ ለበስማ ብራ ያገኘሽው ማጠብ ነው ከሽንት ቤት አይሻልም በገበይ እኔ እንደዚህ አነግነካ በያሁን አንቺ አሁን ቡና ለማፍላት ነው የሰው ደም ለማፍላት ነው መጣችሁ ቀጤ ደም ይፍልት እኔ ምንም እንደው የዚህ አይስክሪም ነገር ካለ እኔ ምን እንዳደረግ ምናምን ቡናው እንዴት እንጠጣ ታጣጡ እንግዲህ እኔ ማ ምን አደርጋ እኔ አንን ሸምሱ ብቻዬን ሸምሱ ነገር አረ ባክሽ በቃ በቃ ሽፕሬ በቃ እሺ ይሄ ደሞ ግዕዘኛ የመጣ ጥርቅ አው ጥልቅልብሻል በቃ አው ማለት ነው በቃ እጂ እጂ ለክ ተጫወት ምን ነው መስኪው እንዴ እንደዚህ ቦሬ ቡና ታረክ እንዴ ቡና ቀርበ ቡና ቢቀርበን አይሻልም ታውልካችን ከአፍታ ቆይታ በኋላ ተመልሰን እንመጣለን